ሰራዊቱ ኮምቦልቻ ሲገባም በህዝቡ ዘንድ አቀባበልም ተደርጎለታል። እሺ አሁን የት ነው የምንገኘው? ኮምቦልቻ የምን ሀገር? የፍቅር ሀገር፣ የሰላም ሀገር። የምን ሀገር? የፍቅር ሀገር፣ የሰላም ሀገር። የትግራይ ሰራዊት አሁን የትግራይ ሰራዊት ኮምቦልቻን ተቆጣጥሮታል። እንዴት አገኛችሁት? ጥሩ። የትግራይ ሰራዊት ወይም በአብይ አጠራር ጁንታ እየተባለ የሚጠራ ሰው ያርዳል፣ ይገላል፣ ሲቪል ያንቃል፣ ይዘርፋል ይባላል። እንዴት አገኛችሁት? ስለዚህ እኛ በፍቅር እንቀጥላለን። በመጨረሻ በጣም ደስ ብሎናል። ሰራዊቱ ኮምቦልቻ መግባቱ ደስታ እንደፈጠረላቸው የገለጹት የኮምቦልቻ ነዋሪዎች በበኩላቸው ሰራዊቱ መልካም ስነ ምግባርና ትክክለኛ ወታደራዊ ባህሪ የተላበሰ መሆኑ መገንዘባቸውንም ገልጸዋል። በጣም ጥሩ ነው። አንድ አይደለም፣ ይመቻችሁና ለመጭ አይደለም አጥቅም አለካ ያው ዲሲፕሊን ነው ሰራዊቱ እንዳየነው ነው። የትግራይ ሰራዊት አንድም ዜጋ አልነካም። ኮምቦልቻ ውስጥ በገባበት ሰዓት ጀምሮ ብዙ በሰላም ነው የሚንቀሳቀስ። እኛ ዲሲፕሊን ያለው ወታደር ነው ያየነው። ይሄ የካድሬ ወሬ ነው። የካድሬ ወሬ ካልሆነ በስተቀር ይኸው አብረህ ህይወት እያቀናችን ነው። በዲሲፕሊን ያለ ነው። እኛ ጦሩን በራሱ ላይ አብሽር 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 ተረጋጉ ሲል እንጂ ሲዘርፍ አላየንም፣ ሰርቅ አላየንም። በዲሲፕሊን ይኸው ከፍተን ነው ይበዛችን ከፍተን ያለ ማለት ከፍተን ብንፈራን ከፍት ነበር እንዴ? አንከፍትም ነበር። ከፍተን እየሰራን ነው ያለ ነው። ስለዚህ ተረጋግቷል፣ ሰላም ነው፣ አጥሩ ነው የምንለው እኛ ከጎን ያለ ነው በቃ። የሰራዊት ትልቅ ዓላማን አንግቦ የወጣ ሰራዊት ነው ያሉት ነዋሪዎቹ፣ ለጽናቱና ለዓላማ የቆመ መሆኑ ደግሞ ልዩ ያደርገዋልም ብለዋል። ይሄ የዓላማ ጽናት ነው፣ የዓላማ ጽናት ነው። እና ወደፊት አትወልድም፣ አሁን አትወልድም። እንዲህ አይነት የዓላማ ጽናት ያለው ልጅ በዘመን ተፈርቶ የምናየው ሁሉ ሽንቱ ሸንቶ ሲሮጥ ላየ ነው። ስለዚህ የዓላማ ጽናት ነው። ከዓላማ ጽናት ጋር ተያይዞ ባለ ነገር ወንድነቱን ነው የሚያመለክተው። በቃ ማውራት አይደለም፣ ያው በተግባር ገብቷል። ያው ተቋዋጥ በሆነ ሀገር እየተዳደረ ነው ሀገር ያለው። አሁን በቃ በትክክለኛ አካሄድ ሀገር ህዝብ የሚቀጥልበትን ማስቀጠል ብቻ ነው የሚጠበቅባቸው። ጀግና ናቂነኝ አድንቻቸዋለሁ። ሰራዊቱ በሄደበት ሁሉ ህዝብን የማረጋጋት ስራ ሲሰራ እየተመለከትን ነው ያሉት ነዋሪዎቹ፣ ስለሆነም ቀጣይነት ሊኖረው ይገባልም ብለዋል። ይሄ ህዝብ ወንድም ህዝብ ነው። አሁን ገብታችሁ ሰላም እንዳረጋጋችሁት፣ ሰላም አድርጋችሁ እንደያዛችሁት፣ ወደፊትን ከጎን ቁማችሁ ህዝብም ከእናንተ ጋር አብሮ እንዲጓዝ አድርጉት ነው ምለው። ጠላት ደምስሰው ኮምቦልቻን የተቆጣጠሩ የትግራይ ሰራዊት አባላት በበኩላቸው የኮምቦልቻ ህዝብ ፋሽስቶቹ ኮምቦልቻ የወያኔ መቀበሪያ ናት እንዳሉት ሳይሆን ህዝቡ በእልልታና በጭብጨባ ጠላትን በሚያሳፍር መንገድ አቀባበል አድርጎልናል፣ በዚህም ደስተኞች ነን ሲሉም ገልጸዋል። ገርመካ እዩ ህዝቢ ኮምቦልቻ ከምቶም ከፍተኛ ታዝብልዎ መቃብር ወያኔ እምበር ወያኔ ረቀኒም ዝብል ነይሮ የኮምቦልቻ ህዝብ በጣም የሚገርም ነው። ፋሽስቶች እንደሚሉት የወያኔ መቃብር እንጂ ወያኔ ኮምቦልቻን አይረግጧትም ሲሉ ነበር። የኮምቦልቻ ህዝብ ግን በተቃራኒ እነሱን ገልብጦ መቃብራችን ሳይሆን በደስታ የእኛ ልጆች ናችሁ ብሎ በከፍተኛ ደስታና ጭብጨባ ጠላቶቹን በሚያሳፍር መንገድ የትግራይ ሰራዊት በሚያስደስት ሁኔታ ከፍተኛ ድጋፍ በማድረግ ነው የተቀበሉ። በደሴም ተመሳሳይ ነበር። ከደሴ ከተማ የሸሸ ህዝብ አልነበረም። 85% ህዝቡ በቤቱ ተቀምጠው ስራውን እያከናወነ ይገኛል። ኮምቦልቻም እንዲሁ ስራውን እያከናወነ ነው። በጠላቶች የተነገራቸው ወሬ መርዛማ ነበር። ቢሆንም መሬት ላይ ያገኘነው ሀቅ ሌላ በመሆኑ በከፍተኛ ደስታ ነው ሰራዊታችን የተቀበሉ። በጣም ገርሞኛል። ህዝቡ ያሳየው እንቅስቃሴም የሚደነቅ ነው። ገሪሙን ከምቱ ንሰምዝበሉ ከምዘ ይኸውን ይፈልጥ ነረ ግን ከዓ ህዝቢ ዘረአዮ ምንቅስቃስ ግን ዝናእድ እዩ ነሩ